በመድረኩ ከፍተኛ የመንግስት የሥራ ኃላፊዎች የሁሉም ክልል ተወካዮች አባገዳዎች የሀገር ሽማግሌዎች የሃይማኖት አባቶች የወጣቶችና ሴቶች አደረጃጀቶችና የህዝብ ተወካዮች ታድመዋል። በበዓሉ መክፈቻ ላይ የባህልና ቱሪዝም ሚኒስትር ዴታ ወይዘሮ ብዙነሽ መሰረት እንዳሉት የአብሮነት ቀን የመከበሩ ዋነኛ ምክንያት የዓለም ህዝቦች በመልካ ምድር አቀማመጥ በቀለም በሃይማኖት በጎሳ በቋንቋ ልዩነት ምክንያት በየጊዜው በሚፈጠሩ ግጭቶችና አለመግባባቶች የሚያስከትሉትን መጠነ ሰፊ ጉዳት አጉልቶ በማሳየት ለማስገንዘብ ነው። በተለይ አንዱ የሌላውን ሰብአዊ መብት በማክበር እና ከሌሎች ጋር በመቻቻል መኖር ለህዝብ እጅጉን አስፈላጊ መሆኑን ግንዛቤ ለማስረጽ ጭምር እንደሆነ ገልጸዋል። ይህለት በአለም አቀፍ ደረጃ በየአመቱ የሚከበሩ የመከበሩ ዋናው ምክንያት የሆነው የዓለም ህዝቦች በቀለም በዘር በሃይማኖት በመልካ ምድር አቀማመጥ በጎሳ በቋንቋ ልዩነቶች ምክንያት በየጊዜው በሚፈጠሩ ግጭቶችና አለመግባባቶች የሚያስከትሉትን መጠነ ሰፊ ጉዳት አጉልቶ በማሳየት አንዱ የሌላውን ሰብአዊ መብት በማክበርና ከሌሎች ጋር በመቻቻል መኖር ለህዝቦች እጅግ አስፈላጊ መሆኑን ግንዛቤ ለማስረጽ ነው። በሀገራችን የመቻቻል ቀን ስናከብር በአብሮነት መኖር መርሆችን በማስተግበር ቅድሚያቶቻችን ያቆዩልንን ተባብሮና ተፈቃቅዶ የመኖር ባህላችንን ግንዛቤ በማስጨበጥ ነው ብለዋል። የሰላም ሚናውንና ጥቅሙን የቅድመ አያቶቻችን ያቆዩልንን ተከባብሮና ተፈቃቅዶ የመኖር ባህላችንን ግንዛቤ በማስጨበጥ እንዲሁም አንዱ ሌላውን የማክበር ባህል ሳይሸረሸር እንዲቀጥል የማድረጉ ኃላፊነት የሁሉም ዜጋ ድርሻ መሆኑ በማወቅ ልዩነቶች በመግባባትና ሰላማዊ በሆነ መንገድ በማስተካከል አንድነት እንዲጎለብትም ሁኔታ ማመቻቸት የኩነቱ ዋነኛ ዓላማ ነው። በተለይ አንዱ የሌላኛው ማንነት የማክበር ባህል ሳይሸራረፍ እንዲቀጥል የሚያደርጉ ኃላፊነት የሁሉም ዜጋ መሆኑን በማሳወቅ ልዩነቶችን በመግባባትና በሰላማዊ መንገድ ብቻ እንዲፈቱ ለማስቻል መድረኩ መማሪያ ይሆናል ነው ያሉት። የሲዳማ ክልል ባህል ቱሪዝምና ስፖርት ቢሮ ኃላፊ አቶ ጃጓገኘው በበኩላቸው የሲዳማ ህዝብ በሰው ልጅ ማህበራዊ ህይወት ውስጥ አይቀሬ የሆኑትን ግጭት አፈታት አፌኒ የተሰኘ ብርቅዬ የእርቅ ስርዓት ባለቤት መሆኑን ገልጿል። አፌኒ እስከ ነፍስ ግድያ ያሉ ጥፋቶችን እውነታውን በጥሞና በመመርመር እርቅ በማውረድ ዘላቂ ሰላም ለማስፈን አይነተኛ መሳሪያ ሆኖ እያገለገለ እንደሚገኝ ጠቅሷል። አፌኒ በተለያዩ ግጭት አይነቶችና መንስኤዎች ለምሳሌ በእርሻ በግጦሽ መሬት በትዳር መካከለ የሚፈጠሩ አለመግባባቶች ባህላዊ ሴቶችና ማህበራዊ ግብረገብ ጥሰቶች እምነትን ማጉደል የህዝብን ስብዕና የሚያጎድፉ ንግግሮችና ድርጊቶች አሳታፊና ዲሞክራሲያዊ በሆነ መሪ እርቅ ማውረድና ዘላቂ ሰላም ማስፈን ዛሬም በማህበረሰቡ አኗኗር ዘይቤና በማህበራዊ መስተጋብር ውስጥ ህያው ሆኖ ሰላም ማውረጃና ግጭቶችን ወደ በጎ መለወጫ ባህላዊ ስርዓት ዛሬም በሲዳማ ውስጥ እየተተገበረ ይገኛል። በመድረኩ ተሳታፊዎች መካከል አባገዳ ቃቤቶ ኤደሞና አቶ ተፈራ ሌዳሞ በሰጡት አስተያየት መቻቻል ከሌለ ሰላምም ሆነ ልማት ስለማይኖር ሁሉም አንድነቱን እንዲያጠናክር የአብሮነት ቀን መከበሩ ፋይዳው የጎላ እንደሆነ ገልጸዋል። መከባበር መጀመሪያ ለሰው ልጅ በጣም ወሳኝ ነው። መከባበር ከሌለ አብሮ መኖር አይቻልም። እንኳን ከተለያየ እንትን የሚመጡ ቀርቶ በአንድ ቤት ውስጥ ራሱ መከባበር ከሌለ መቻቻል ከሌለ መኖር አይቻልም። ማንም ሰው አንድ ነገር ላይ መጋጨት አይጠፋም። በሽምግልና በአገር ባህል ተባብሬ ማፈታት በድርድር ከፈታ ማንም ነገር ያልፈታ ነገር የለም። በክላሽ በግጭት መፈታ ነገር ምንም የለም።